እያንዳንዱ እንቅስቃሴ
ዓለም በመስበክ ሰውነትን ለኢትዮጵያ ማህበረሰብ በመስበክ ወደ ሆነ እንድንቀጥል በኢየሱስታችን ስም አደራረሞቻችን የጀመርና እስከ መጨረሻ እንቀጥላለን። ተመሰግናለን። መልካም በዓል በዓሉ ስናከብር በተቻለ መጠን ሰላማችን የጀመርነው ሰላም ባለው እስከ መጨረሻ የምናስጠብቅበትን ውጭም ከተማ ማይሰሩትናና በልኩና በአግባቡ እንዲሆን መልክት ያስተላልፋለን። በደንብ ይ እሺ፣ አንድ ጨምራችሁ ፈቅ አርጋችሁ አያችሁ ነው። Yeah.